ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታዮች እንደምን ዋላችሁ። ዛሬ ይዤላችሁ የመጣሁት ሁለት ኮምፒውተራችን በኔትወርክ ኮንፊገር የተደረጉ ኮምፒውተሮች ቢኖርንና አንድ ፕሪንተራችን ደግሞ በሎካል ብቻ የሚቀበል ሆኖ ኢንተርኔት ኮኔክሽን የማይቀበል ፕሪንተር ቢሆን ድራይቨሩ እንዴት ነው ሼር አድርገን ኮሚኒኬት የምናደርገው ኮንፊገር የምናደርገው የሚለውን ነገር ነው ይዤላችሁ የመጣሁት። ሁለት ፒሲዎች አሉ። በኮምፒውተር ነው ሁለቱ ፒሲዎች ኮሚኒኬት ኮንፊገር ተደርገዋል። ፕሪንተሩ ግን ኔትወርክ አይቀበልም፣ ሎካል ብቻ ነው አድ የተደረገው። ስለዚህ እሱን ድራይቨሩን ሼር አድርገን እንዴት ነው የምንጠቀመው የሚለውን ነገር ነው ይዤላችሁ የመጣሁት። ቀጥታ ወደ ቪዲዮ አብረን ያ አሁን ዊንዶው ቴን ላይ ነው የከፈትኩት። አሁን ሼር ፕሪንተር ሁለት ፒሲዎች አሉ፣ ፒሲ ዋን እና ፒሲ ቱ ብዬ ነው አሳይ ያደረግኳቸው። በቀጥታ አሁን ፒሲ ላይ እንገባና ፕሮፖርት የሚለው ላይ እንገባለን። ኮምፒውተር ኔም እና ወርኪንግ ግሩፕ ተመሳሳይ ናቸው። በዚህ አይነት በኩል ቼንጅ ሴቲንግ ላይ ገብተን በዚያ ወርኪንግ ግሩፕ እና ፒሲ ቱ ብለን እንቀይረዋለን። ይህን ተቀየርን በኋላ ቀጥታ ደግሞ ይህን መለስና ቀጥታ ምንድን ኔትወርኩን ፕራይቬት መሆን አለበት የሚለው ሴቲንግ ላይ እንገባለን። ሴቲንግ ላይ ስንገብተን ኔትወርክ ኤንድ ኢንተርኔት እንትላለች፣ እሷን ክሊክ እናደርጋለን ማለት ነው። እዚህ ጋር ፐብሊክ ነው የሚለው። ይህንን ፐብሊክን ወደ ኢንተርኔት ላይ ገብተን ወደ ፕራይቬት መቀየር አለብን ማለት ነው። ፐብሊክ የምትለዋለች እዚህ ጋር ፕራይቬት የምትለውን ሰሌክት እናደርጋለን። እሱን ከዛ በኋላ ባክ እናደርገዋለን ማለት እንዘጋለን። ይህ ቀጥታ ምንድን ነው ደግሞ ሼር ፕሪንተር ነው የምናደርገው ማለት ነው። ሴቲንግ ላይ እንገባለን። ከዛ እዚህ ጋር ዲቫይስ ኤንድ ፕሪንተር የሚላለን እሱን ክሊክ እናደርገዋለን። ፕሪንተር ኤልስ ካር የሚለውን አድ ካደረግን በኋላ ካኑን ምትሏኖችን ድራይቨር ነው ሼር የምናደርገው። ማኔጅ ላይ እንገባለን። ከዛ ፕሪንተር ኤንድ ፕሮፐርቲ የሚላለን እሱን ሴሌክት እናደርገዋለን። እዚህ ጋር ሼሪንግ ምትሏን ነው እሱን ሴሌክት የምናደርገው። ቦክስ ምትላለች ሼሪንግ ፕሪንተር ምትሏን ሼር ስናደርገው ድራይቨር መግዛት መጥቷል። ካኑን ቢ 3300 ምትሏን ነው እሷን ሴሌክት እናደርጋታለን። ከዛ አዲሽናሉን ደግሞ እዚህ ጋር በ64 ቢት ነው የሚደረገው ሳራፒታንስ ሚሊዎችን ማለት ነው። እሷን ሰሌክት እናደርጋለን። ከዛ ኦኬ ብለን ጨረስና ኔትወርክ ኤንድ ሴት የሚለዋለ እሱ ላይ ገብተን አሁን እዚህ ጋር የምንፈቅድላቸው ፐርሚሽኖች አሉ። እዚህ ጋር ካልፈቀድን ሼር ማድረግ አንችልም ማለት ነው። ፐርሚሽን እዚህ ጋር ኔትወርክ ዲቫይዘር የሚለው ኦን እናደርጋለን። ፋይል ኤንድ ፕሪንተር ሼር የሚለው እዚህ ጋር ኦን እናደርገዋለን። ጌት ፐብሊክ የሚለው ላይ ደግሞ ተርን ኦን ኔትወርክ ዲስከቨር የሚለው ኦን እናደርጋለን። በመቀጠል ደግሞ ኦል ኔትወርክ የሚለው ላይ እዚህ ጋር ሼሪንግ ኤንድ ኤኒ ኔትወርክ አክሰስ የሚለውን እሱ ኦን እናደርግና እንዳለ በኒብል ካደረግናቸው በኋላ መጨረሻ ላይ ፓስወርድ ፕሮቴክት ሼሪንግ የሚለውን ደግሞ እሷን ተርን ኦፍ እናደርጋታለን ማለት ነው። ፓስወርድ ስለማያስፈልግም ማለት ነው። ምክንያቱም ሼር በምናደርግበት ሰዓት ላይ ይህኛ ኦን ካልሆነ ፓስወርድ በጥያቄ ያስቸግረናል ማለት ነው። ይህ እንደዚህ ከጨረስን በኋላ ላይ ቀጥታ ኦኬ ብለን እንዘጋለን ማለት ነው። አሁን እዚህ ጋር የአንዱ ፒሲ ላይ ሼር አድርገን ነው የምንጨርሰናል ማለት ነው። አሁን ቀጥታ ደግሞ ሁለተኛው አንደኛው ኮምፒውተር ላይ ደግሞ እንዴት ነው የምናደርገው የሚለውን ነገር ይህኛው ክሊያንታችን ነው። ቀጥታ የኛው ግን አንደኛው ፒሲ ኦን መሆን አለበት። አሁን ልክ እንደዛኛው ተመሳሳይ ወርኪንግ ግሩፕ ሆና ርኒማቸውን መቀየራለን ማለት ነው። የኛው ፒሲ ዋን ያለበት ወርኪንግ ግሩፕ ተመሳሳይ ናቸው። ከዛ ኔትወርክ ፕራይቬት መሆን አለበት ነው የሚለው እሱ ፕራይቬት እናደርጋለን ማለት ነው። ልክ ላይ ገብተን ፕራይቬት የምትለዋን ልክ እዚህ ጋር ኦፕን ፕሮፋይል ሴቲንግ ላይ እንገባለን። ከዚህ ኢንተርኔት እንደ ኔትወርክ የምትለዋን እሷን ክሊክ እናደርግና አሁን ፐብሊክ የሚለው እሱን ፕራይቬት ኔትወርክ የሚለውን ነገር ክሊክ እናደርጋለን ማለት ነው። አሁን ፕራይቬት አድርገነዋል። አሁን ቀጥታ ምንድን የቀረን ኔትወርክ ዲስከቨሪውን ኦን ማድረግ ነው የሚቀረን ማለት ነው። እንደዛኛው ፒሲ ላይ እንዳሳያችሁ ሴቲንግ ላይ እንገባለን። በሴቲንግ ላይ ገባ ኢንተርኔት ላይ እንገባና ልክ እዚህ ጋር ኔትወርክ ኤንድ ሼሪንግ ይባላሉ። እዛ ቼንጅ አዳፕቴሽን ነው የምትላለ እሷን ኔትወርክ ኤንድ ሼሪንግ ኦን እናደርጋለን። የዲስከቨሪውን እዚህ ጋር ኦን ነው፣ እዚህ ጋር ተሆኑ ተርን ኦን የኛውን ፋይል ሼሪንግ ነው። እንደገና ኔትወርክ ዲስከቨሪውን እዚህ ጋርም ተርን ኦን ነው፣ እዚህ ጋር ፋይል ፕሪንተር ሼሪንግ ኦን ነው፣ እዚህ ጋር ደግሞ ፐብሊክ ሼሪንግ የሚለውን ደግሞ ኦን እናደርጋለን ማለት ነው። እንደዚህ አድርገን ከጨረሰ በኋላ ላይ ሁለተኛው ፒሲ ጨረሰ ማለት ነው። አሁን ቀጥታ ምንድን ነው ድራይቨሯን ሼር ማድረግ ነው የቀረ ማለት ነው። ሼር መቅረት ነው የቀረ ማለት ነው። አሁን እዚህ ጋር ምንም ስለሆነ እንደምታዩት ፕሪንተር ኢንስካር ላይ እንገባና አንድ ፕሪንተር የሚለው ነገር እንመጥለታለን። አሁን እዚህ ጋር ሰሌክት ፕሪንተር ሼር ነው የሚላለን ፕሪንተር ባይ ኔም የሚለው እዚህ ጋር ብሮዘር ነው እናደርጋለን። እዚህ ቀጥታ ከፒሲቱ ላይ ነው ስለፋለች ቻካ ነው ሊሆንት እንመጣልናለች ቻካ መጣችልን በኋላ እዚህ ጋር ኔክስት እንለዋለን ማለት ነው። ፕሪንተሯን ሁለት ባክስላሽ ፒሲ ቱ ባክስላሽ ካኖን የሚሆን ቀጥታ እንደምንድ ዛኛው ፕሪንተር ባለን
driverul nu cea normală, nu, nu, driverul nu e cea din când e chestia să ne luăm alt, nu? Că PC-ul e gustă nou, e cea în game. Am zis iar, ok, are glinirea în mirul, deci installation software. Și așa am mirul, ok, nu, nu, nu. Driverul nu pun care nu am dezvăcut e cea lăsă, nu? Test page m-a dat că fel de game, test page nu am dat, nu, nu? Acum, printer action, volutum printer, volutum computerul, print mare de ceva mă alăt nou. Bani, e o putin, bă driver bă ceașe, driver am ceașe la mare, bă zain mă cu asta o că nu am alăt nou. Acum, e în măsără în gătile zare de la ce e un video, la ea ce nu am să gândam, bă gizina să arătați un făcut așa, Sătașuni, pătăm ce pe vreo am să-i gândă, am să-l văd ce vizare, melcam gândă, doi.